Bismillahirrahmanirrahim. Bismillahirrahmanirrahim. Bumi first kudus. Ahadul amilat. Amin. Wakamazi. Ibe. Ansa. Rei. Arbaite. Ada fatuhana inzian susu maikala isat tanbita Daniel magaraf sust kutar hayam istilai niagin yetafatu bahasatu makakal yemim malalusu arat sewajin Ayahlo, kubur apa tajin, menak zahai, kumus apa gebrasilase, yizi kedusna, hiau betemak des wana astadadari, kubur malak salam, memir Samuel, bahadis ababa. Hagar sebukat, sebukat kubai, Madraja, Namria, Warna, Halafi, Tuburan, Yad Baratuna, Igedamat, Astada Daruj, Abatuj Komosat, Abatuj, Likaunta Beta Kristian, Abatuj, Ayinta Xavier Kahanat, Yungil sabakian memerana beta kristian Letaliko misteri mitifatano endemochi dakonat Bezumare agal gulot zabihirin imitagal gulu zumarean Isen betu mertu betu otatok Bemiratun na becerin natu Isemain na yamidur amlaki honau Lugule bahari Nizwa bahari Kedus kita terbelah memisah gelau, abata cunina abata cuh, amilaka cunina amilaka cuh, zahir, memeratun na becerin itu terracuh, yamilakun, yakedus Gabrielin balenik selamat ber, kerukum kekerbun metacuh, bazi memerat ada bawa yang mitgayu, abata cunina menat, nato cunina menat, unde mo cuh toc. Bisanat kuriyachu, bemelaku, bekedus Gabriel amala jundetna tebeka, lezikan ya beresachu na ya bekachu, yidim siyamisama chuhun lachuhum, beluhul Xavier Fusum Salam, nda binare fedachu, nda binis koyachu, nda binis lezikan deresachu, Misgana chinin yata kabelena yemi kabel, miljana saluta chinin isemana yemi sema, bumera tunna becharina tu yere dana yede befe, lezikari abekan, lesuemi gebaun misgana nakabir hulu, lemakra bina lebestet, lemini tu lebes lezikari buskari aderesen, yapa tu chachin yata busana mlafin zabir. Selamat resen, lima racun selesaman, selamat bekan, dengan kita racun hulu, engkapat, engkau senakin, selamat dan semua teman sebenarun, engkau ada resacu, engkau ada resen. Betamu telah gugut komen. Bazikan Xavier yadar rebaun, bemelaku bekedus Gabriel amala jinnat nardata yaitu bersamaun tarik lemin nagar, nantam lemin sumatin dutu julu, kanen belila kanen milawut, zamanin belila zamanin mitaka, sahain usdun dagana sahain imya betan na imya wata,
አምላካችን እግዚአብሔር ባይረዳን ኖሮ ለዚህ ቀን ባልደረስ ባልበቃንም ነበርና በደጋሚ በቸርነቱና በምሕረቱ ለዚህ ቀን እንድንበቃ በመቅደሱ በምሕረቱ አደባባይ በቸርነቱ በጸጋው ዙፋን በታቦተ ሕጉ ፊት ቆመን ምስጋና እንድንሰዋ ስለረዳን እስኪ ሁላችንም እግዚአብሔርን ከፍ ባለ ምስጋና እናመስግን። ምስጋናችንን እግዚአብሔር ይቀበልልን። ሁለት ነገሮችን አስታውሳችሁና ወደ ትምህርቱ ወደ ዕለቱ መልእክት የዕለቱን ታሪክ መነሻ የዕለቱን በዓል መነሻ ያደረገውን ነገር ወደ ማቅረብ አልፋለሁ። አንደኛው ላስታውሳችሁ የምፈልገው አምና በቆማችሁበት ቦታ ዛሬ ለመቆም የበቃችሁ አምና ያመሰገናችሁትን ምስጋና እንደገና ድጋሜ ዛሬ ለማመስገን የበቃችሁ ብዙ ወገኖች በዚህ መካከል ትኖራላችሁ። መቼም አምና በቆሙበት ቦታ ላይ እንዲሁ በቀላሉ መቆም እንደማይቻል ሁላችንም እናውቃለን። ያሳለፍነውና ያለፍንበት ያለው ዘመን ምን ያህል እንደፈተነን ምን ያህል የእንባ ብቻ ሳይሆን የደም ጎርፍ ባጠገባችን በአይናችን ስር እንዲፈስ እንዲያልፍ እንዳደረገ ሁላችንም የምንረዳው ነገር ነው። አንዳንዶች አምና በቆሙበት ቦታ ላይ ዛሬ እንዱ አንዳንዶች አምና ይዘውት የመጡትን በባ ዛሬ ይዘው አልመጡም። አንዳንዶች ቤታቸው ተዘግቷል። የብዙዎች ቀያቸው ተፈቷል። የብዙዎች ደግሞ አካላቸው ጎድሏል። የብዙ ወገኖቻችን ህይወት ደግሞ ለሀገራቸው ለምድራቸው ለቤተ ክርስቲያናቸው ሲሉ ዛሬ ከኛ ጋር የለም። ነገር ግን ተባሪውን የማያስቀር የተገፋውን የሚረዳ በመከራ ጊዜ ወደ እርሱ የጮኸውን የሚሰማ እንደ ጨለመ እንዳይቀር የሚፈቅድና የሚወድ ብርሃንን እንደገና የሚያመጣ አምላካችን እግዚአብሔር ዛሬ ይህንን በዓል ለማክበር ከሌሎች ተለይተን ሳይሆን ጽድቃችን ወደ ሰማይ ከፍ ብሎ ሳይሆን በምሕረቱና በቸርነቱ አብቅቶናል አድርሶናልና ስለ ምሕረቱ ስለ ቸርነቱ ስለ ጥበቃው እግዚአብሔርን ማመስገንን እንዳንዘነጋ ማሳሰብ እወዳለሁ። ለምስጋና ነው እግዚአብሔር ዛሬ ያቆመን፣ ሌላ አይደለም። ሁለተኛው ማሳሰብ የምፈልገው ነገር በፊታችን ያለው ፈተና ድንገት እና አውሎ ነፋስ እንዳይነጥቀንና ንስሐ ሳንገባ ከእግዚአብሔር ጋር ሳንታረቅ በዙሪያችን ባጠገባችን ካሉ ከወንድሞቻችን ጋር ይቅርታ ሳናወርድ እንዳንጠራ ያለን የብርሃን ቀን የንስሐ ቀን ዛሬ እንደሆነ ማሳሰብ እፈልጋለሁ። ዛሬን ዝም ብላችሁ አታሳልፉት። ባጠገባችሁ ላለ ለተጣላችሁትና ቅር ለተሰኛችሁበት ወንድማችሁ ይቅርታ አድርጉ። ምናልባት ይቅርታ ማድረግ የማትችሉበት ጊዜ በፊታችሁ ሊሆን ይችላልና ይቅርታ ለማድረግ የማንችልበት አጋጣሚ ሊገጥመን ይችላልና ብርሃን ሳለ ቀን ሳለ በልባችን ውስጥ ያለውን እና በህሊናችን ውስጥ የተሸከምነውን ቂምና በቀል ከልባችን አውጥተን ይቅርታ አድርገን ከቤቱ እንድንወጣ ማን በምሕረቱ ይርዳን? እግዚአብሔር በምሕረቱ ይርዳን። ግን እናሳስባለሁ፣ ንስሐ እንግባ። ምን እንበል? ንስሐ እንግባ ወገኖች፣ ወደ ልባችን እንመለስ። ክፉን ነገር እንተው፣ ወደ እግዚአብሔር እንመለስ። ይህንን ማሳሰብ እፈልጋለሁ። የዛሬውም ታሪክ የዛሬውም ትምህርት የሚነግረን ነገር በእርግጥ ይህንን ነው። እንግዲህ መነሻ ያደረግኩት በትንቢተ ዳንኤል ምዕራፍ 3 ቁጥር 25 ላይ የተጻፈውን ቃል ነው።
እኔ ግን የተፈቱ በእሳቱ መካከል የሚመላለሱ አራት ሰዎችን አያለሁ ይላል እግዚአብሔር ቃል። ስለዚህ የዛሬውን ታሪክ የዕለቱን በዓል መነሻና መሰረት የሚያደርገው ይሄ መጽሐፍ ቅዱስ ቃል ነው። በዚህ ታሪክ ተነስተን ነው የዛሬውን ቀን ለጥቂት ደቂቃዎች ቢሆንም እኛ እንድንማርበት እግዚአብሔር ያስቀመጠልን። እኛ በዚህ ቃል ወደ እግዚአብሔር መመለስ እንድንችል እግዚአብሔር የነገረን ስለሆነ በዚህ ቃል ተነስተን እንማራለን። የሚገልጥ ጥበብንና ማስተዋልን ለደካማው ለሰው ልጅ የሚሰጥና የሚጨምር አምላካችንና አባታችን እግዚአብሔር በዚህ ቅዱስ ቃል በዚህ ታሪካዊ የመጽሐፍ ቅዱስ ቃል ተነስተን እንድንማር እሱ በምሕረቱ ይርዳ። ይህን ቃል የተናገረው በምድር ላይ ገናና ከነበሩ መሪዎችና ነገሥታት መካከል አንዱ የሆነው ሁላችሁም ስሙን የምታውቁት ናቡከደነጾር የሚባለው ባቢሎናዊው መሪ ነው። በዚህ ቃል ተነስተን ግን የምንማራቸው የምናነሳቸው ሶስት ነገሮችን ነው። አንደኛ ምድራውያን ሰዎች ሲመቻቸው ምን እንደሚያደርጉ እናያለን። ሁለተኛ ደረጃ ደግሞ አማኞች በምድር ላይ የሚከፍሉትን ዋጋ እንመለከታለን። በሶስተኛ ደረጃ ደግሞ በምድር ላይ ዋጋ እየከፈሉ መከራ እየተቀበሉ በተራሮችና በኮረብቶች ለሚያልፉ ቅዱሳንና አማኞች እግዚአብሔር የሚሰጠውን ዋጋና ጸጋ በጥቂት በጥቂቱ እናያለን። ነገር ግን አንደበታችን ደካማ ነው። መናገር ያሰብነውንና የፈለግነውን ትተን መናገር ያላሰብነውንና ያልፈለግነውን እንዳንናገር ማን በምሕረቱ ይርዳን? እግዚአብሔር በምሕረቱ ይርዳን። በልባችን የተሰማንን ሳይሆን የእግዚአብሔር የሆነውን እውነትና ጽድቅ እንድንናገር እንድንተርክ እግዚአብሔር ምሕረቱንና ቸርነቱን ከእኛ ጋር ያድርግ። እናንተም በምትሰሙት ቃል ከመደነቅና ከመገረም አልፋችሁ ንስሐ እንድትገቡ በታሪክ ውስጥ ራሳችሁን ሕይወታችሁን እንድታዩ እግዚአብሔር በምሕረቱ ይርዳችሁ። እኔ ግን አለ ናቡከደነጾር የተፈቱ በእሳቱ መካከል የሚመላለሱ ስንት ሰዎችን አያሉ? አራት ሰዎችን አያሉ አለ። ናቡከደነጾር በምድር ላይ ከተመቻቸው መሪዎችና ነገሥታት መካከል የሚቆጠር ነው። ይህ ታሪክ ደግሞ የተፈጸመው ቅድመ ልደተ ክርስቶስ 558 አሁን እኛ ካለንበት ወደ ኋላ ሄደን ስንቆጥር ደግሞ የዛሬ 2600 አካባቢ ላይ የተፈጸመ ታሪክ ነው። ዛሬ እያሰብነው እያከበርነው ያለው ታሪክ ከዛሬ 2600 ዓመት ቀደም ብሎ የሆነ ታሪክ ነው። በአማኞች እግዚአብሔርን በሚወዱ ለእግዚአብሔር ጽድቅና ክብር ሲሉ የትኛውንም ዋጋ ለመክፈል በወሰኑና በቆረጡ ቅዱሳን የተፈጸመ ታሪክን ነው እናጠናው። ለዚህ ናቡከደነጾር የሚባለው ገናና መሪ በምድር ላይ የተመቻቸው ሁሉም ነገር የተደላደለላቸው ከሚባሉ መሪዎች መካከል አንዱ ነበር። በሕፃንነቱ ወድቆ የተገኘ እንደሆነ ታሪኩ ይናገራል። ወላጆቹ ልጅነቱን አንፈልግም ብለው ጥለውት እንደነበረ ወላጆቹ እንዲያድግ አንፈልግም ብለው በወንዝ ዳርቻ አስቀምጠውት እንደነበረ ታሪኩ ይናገራል። ነገር ግን ከወንዝ ዳርቻ የተነሳው ናቡከደነጾር በምድር ላይ ገናና ሆነ። ከባቢሎን ምድር ጀምሮ በዙሪያው የነበሩትን የመካከለኛው ምስራቅ ሀገራት የሚባሉትን በአሁን ጊዜ የተለያዩ ግዛቶችንና ሀገሮችን ሁሉ ተቀለለ። ከመንግስታት ግብር ተቀበለ። መንግስታትን ወጋ፣ አሳደደ።
እንዲህ የሆነ በመድር ላይ ገነነ የእግዚአብሔር ቤተ መቅደስ ወደ ምትባለዋ ወደ ኢየሩሳሌም ምድር እሱ የመራ ሰራዊቱ የተከተሉት ወጣ። በኢየሩሳሌም እግዚአብሔርን ማምለክ የተው እስራኤላውያን ስለነበሩ ናቡከደነጾር ወደ ኢየሩሳሌም ሲወጣ ወደ በሮቿን ሲቀርብ ወደ ቅጥሮቿን በተጠጋና በደረሰ ጊዜ የኢየሩሳሌም ቅጥሮች አውቀው ተከፈቱለት። ኢየሩሳሌምን በኃይልና በብርታት መታት። ታላቂቱና ቅድስቲቱ ከተማ በናቡከደነጾር ክንድ ወደቀች። ታላቁ የእግዚአብሔር ቤተ መቅደስ ለዚህ ጨካኝ መሪ በእሳት ተበላ። ብዙ እስራኤላውያን ከኢየሩሳሌም ከሚያውቁት ምድር ወደማያውቁት በሩቅ ወዳለው ወደ ባቢሎን ወደ ዝቅተኛው ስፍራ ተማርከውና ተሰደው ሄዱ። በዚህም ጊዜ ከተማረኩት በዚህም ጊዜ ወደ ባቢሎን ከወረዱት እስራኤላውያን ወጣቶች መካከል ደግሞ አናንያ፣ አዛርያና ሚሳኤል ነበሩ። ከነቢዩ ከዳንኤል ጋር ከአጎታቸው ከዘመዳቸው ጋር እነዚህ ሁለት ወጣቶች እድገታቸው በኢየሩሳሌም በነበረው በልዑላኑ በነገስታቱ መዋያና ማደሪያ ነበረ። ግን በኢየሩሳሌም ምድር ላይ በነበረው ኃጢአት ምክንያት ካደጉበት ወደ አላደጉበት ከሚያውቁት ወደማያውቁት ምድር ተማርከው ተሰደው ሄዱ። ከዛ በባቢሎናውያን ባህልና ጥበብ መሰረት በባቢሎን ምድር አደጉ። የባቢሎናውያንም ጥበብ ሁሉ ተማሩ። በትምህርታቸውና በጥበብ እውቀታቸው በባቢሎን ሁሉ ከነበሩት የላቁ ስለነበሩ ናቡከደነጾር በባቢሎን ላለው የመንግስት ስራ ይረዱኛል ብሎ የተለያዩ ኃላፊነቶችንና ሹመቶችንም ሰጣቸው። ግን ናቡከደነጾር እየገነነ ስሙ በምድር ሁሉ እየተጠራ መንግስታት የወርቅ የብር እጅ መንሻዎችንና ግብሮችን ሁሉ እየያዙ በግመሎቻቸውና በጊዜው አገልግሎት በሚሰጡ በጫኛዎች ሁሉ እየተገለገሉና እየተጠቀሙ ወደ ባቢሎን ግዛት መጉረፍና መሄድ ጀመሩ። ከዛ ናቡከደነጾር ጥቂት ቆይቶ እኔ እኮ በምድር ላይ ያለሁት ብቸኛ አምላክ ነኝ ብሎ ራሱን አምላክ አደረገ። ራሱን ምን አደረገ? ራሱን አምላክ አደረገ። ጣነ አሰረት ጣየ ወርባ ፀሐይንም ጨረቃንም የማወጣ የማስገባ እኔ ነኝ። ወአነ ገበርኩ በእዴ ሰማይ ወምድር ሰማይንና ምድርንም በእጀ መመስረት የሚችል ነኝ። ወአነ ገበርኩ ባህረ ወቀላይ ባህሩንና ጥልቁን ሁሉ የማበጀት እጆች መስራትና ማከናወን ይችላሉ። ከኔ የሚልቅና የሚበልጥ በሰማይ የሚሆን በምድር ሌላ የለም ብሎ ታበየ፣ ተመካ። ምድራውያን ሰዎች ሲመቻቸው እንዲህ ነው የሚያደርጋቸው። ወገኖች ግዛት ሲደላደልላቸው፣ መንግስት ሲጸናላቸው፣ የሚበሉትንና የሚጠጡትን ነገር በቀላሉ ማግኘት ሲጀምሩ፣ መከራና ፈተና የሚባለው ነገር በዙሪያችን በቤታችን በጓዳችን አያልፍም የለም ብለው ሲያስቡ ራሳቸውን በትምክህትና በትዕቢት ይመታሉ። ራሳቸውን ለሚጎዳ ትዕቢትና ትምክህት ራሳቸውን አሳልፈው ይሰጣሉ። ናቡከደነጾር ራሱን እንዲህ ባለ መርዝ ወጋ። መጽሐፍ ግን የሚመካ ቢኖር በማን ይመካ ይላል? በእግዚአብሔር ይመካ ይላል። ነገሮች ሁሉ በተመቹን ጊዜ ወገኖች፣ የተመቸንና መልካም የሆነው ነገር አንድ ቀን የማይመችና የሚጎድል እንደሆነ ልናስብ ይገባል። ስለዚህ ናቡከደነጾር በባቢሎን ዱራ በሚባል ለት ባለ መስክና ሜዳ ላይ 60 ክንድ ወደ ላይ ቁመቱ የሚረዝም 6 ክንድ ወደ ጎን ወርዱ የሚሰፋ የራሱን ምስል ወይም የራሱን መልክ አስቀረጸና አቆመ። ለዚህ ለቆመው በሜዳው ላይ ወደ ላይ ከፍ ብሎ ገዝፎ ለሚታየው ምስልና ቅርጽ ለመስገድ እንዲቻል መንግስታትን ሁሉ ከምድር ጠራ። መሳፍንት ወደ እርሱ መጡ። የአውራጃ ገዦች አልቀሩም፣ ወደ እርሱ መጡ። መኳንንት ሁሉ ወደ እርሱ ተሰበሰቡ።
የመድር ነገስታት ልዩ ልዩ የጌጥ ልብሶቻቸውን ለብሰው ወደ ናቡከደነጾር ግዛት ወደ ባቢሎን መድር መጡ። ይህ ሐውልት የምስል በቆመበት ቦታም ሰው ሁሉ ተሰበሰበ። አዋጅ ነጋሪዎች አዋጅ ለመንገር ከፍ ባለ ቦታ ላይ ቆሙ። መለከቶችን ነፉ፣ ነጋሪት ቆሰሙ፣ የጥሩምባ ድምፅ አሰሙ፣ የክራር የእንዚራ ድምፆች ሁሉ ተሰሙ። አዋጅ አዋጅ የሚል ድምፅ ወጣ። አሁን ከዚህ ቀጥለን ደግመን ይህንን የሙዚቃ መሳሪያ በምናሰማ ጊዜ ለንጉሳችንና ለአምላካችን ለናቡከደነጾር ሁሉም ከወገቡ ዝቅ ብሎ ግንባሩን ከመሬት ጋር አገናኝቶ እንዲሰግድ ብለው አዋጅ አወጁ። በእነዚህ መኳንንትና መሳፍንት መካከል ግን ሶስት ብላቴናዎች ነበሩ። ይህንን አዋጅ ጆሯቸው ሲሰማ የደነገጡ፣ ይህ አዋጅ እንቅፋት እንደሚሆናቸው አስቀድመው ያወቁ ሶስት ብላቴኖች ነበሩ። በእርግጥም አዋጁ ታወጀ፣ መለከቱ ተነፋ፣ ነጋሪቱ ተመታ ተጎሰመ፣ ጥሩምባውም ተነፋ። ሁሉም ከወገቡ ዝቅ አለ። ፀሐይን በቀኝ እጁ ይዞ ለሚታይበት ምስል ሁሉም ሰገደ፣ ሁሉም ተንበረከከ። ዛሬ ስማቸውን በማህሌቱም በመዝሙሩም እንዲሁ በስብከቱና በትምህርቱም የምናነሳቸው እናንተም የምታውቋቸው ገና በታዳጊነት በወጣትነት ጊዜያቸው ወደ ስልጣን ወደ ኃላፊነት የመጡት ናቡከደነጾር ስልጣንና ኃላፊነት ሰጥቶ የሾማቸው ሶስቱ ብላቴኖች አናንያ፣ አዛርያ፣ ሚሳኤል ግን ሁሉም ሲሰግድ ብቻቸውን ቆመው ተገኙ። ክብር ምስጋና ለእግዚአብሔር ይሁንና እንግዲህ ምድራውያን ሰዎች ሲመቻቸው እንዲህ ነው የሚያደርጉ። በራሳቸው ፍቅር ይወድቃሉ፣ በራሳቸው ክብር ይጠመዳሉ፣ ራሳቸውን ብቻ ይሰማሉ፣ ሌላ መስማት ያቆማሉ። ናቡከደነጾር በራሱ መልክና በራሱ ፍቅር ተጠመደ። በምድር ላይ ያሉ መንግስታትን ሁሉ ወገባቸውን ትጥቃቸውን እያስፈታ ወገባቸውን እያላላ ጉልበታቸውን እያደከመ ያስገዛለትን አምላኩን እግዚአብሔርን ዘነጋና እኔ ራሴ እግዚአብሔር ነኝ፣ እኔ ራሴ ፀሐይንና ጨረቃን የማወጣ ነኝ ብሎ በራሱ ፍቅር በራሱ ክብር ተጠመደ እና የራሱን ምስል አቆመ። ስለዚህ ምድራውያን ሰዎች እንዲህ ናቸው። ዛሬም በዘመናችን የተመቻቸው የሚመስሉ ሰዎች ይኖራሉ። እነሱ ስለበሉ ሁሉም የጠገበ የሚመስላቸው፣ እነርሱ ስላራባቸው ማንም የተራበ የለም ብለው የሚያስቡ፣ እነርሱ የተሻለ በሚባል ቤት ውስጥ ሲኖሩ ሁሉም የተሻለ በሚባል ቤት ውስጥ የሚኖር የሚመስላቸው፣ በድሆች አይን ላይ ያለውን እንባ የሚረሱ፣ በድሆች ጓዳ ውስጥ ያለው የኑሮ ችግር ምንም የማይመስላቸው፣ በድሆች ቤት ያለው በሽተኛ ምንም የማይመስላቸው ሰዎች ይኖራሉ። ለእኛ ከተመቸን ለሁሉም ተመችቶታል ብለው የሚያስቡ ሰዎች ይኖራሉ በምድር ላይ። ዛሬ እንዲህ ያለው ክፉ ሀሳብ በልባችን ውስጥ እንዳያደግ እግዚአብሔር በምሕረቱ ይርዳል። ወገኖቼ ዛሬም ቢሆን ያልተመቻቸው በምድር ላይ አቧራ ላይ ተኝተው የሚያድሩ ወገኖች አሉን የሉን? አሉን ወገኖች፣ አሉ። በአቧራ ላይ ተኝተው የሚያድሩ ከቆሻሻ ላይ ከቆሻሻ ገንዳ ላይ ምግብ አንስተው የሚበሉ ያውም በቆሻሻ ገንዳ ላይ ምግብ ፈልገው የሚያጡ በቆሻሻ ገንዳው ላይ ያለው ሌላው የሚጋፋቸው ከውሻ ጋር ከድመት ጋር ምግብ ተናጥቀው የሚበሉ ምስኪኖች ድሆች በምድራችን አሉ ይሉ አሉ ወገኖች። በተቃራኒው ደግሞ በምድራችን ላይ ሁሉንም እኛ ካልበላ ነው የሚሉ ሰዎች አሉ ይሉ አሉ ወገኖች። በትልልቅ ሆቴሎች ምግብ አስቀርበው አልጣመኝም ብለው ስለዚህ በዘመናችንም እንደ ናቡከደነጾር የሚያስቡ ሰዎች ይኖራሉ። ለነሱ እግዚአብሔር ልብ እንዲሰጣቸው እንጸልያለን። ምን እንዲሰጣቸው? ማስተዋሉን እንዲሰጣቸው፣
እነዚህ ሶስት ብላቴኖች ግን የመድር መንግስታት ሁሉ በጉልበታቸው በጉልበቶቻቸው ሲንበረከኩ ናቡከደነጾር ለአቆመው ምስል መስገድ ሲጀምሩ እነዚህ ሰዎች ግን አልሰገዱም። ከዛ ወዲያው ከለዳውያን መጡና ንጉሥ ሆይ ሺህ ዓመት ንገስ አሉት። አንተ ኃላፊነትና ሥልጣን የሰጣቸው የትልቅ ቁም ነገር ያደረስካቸው ዋጋ የከፈልግላቸው የጠቀማቸው በባቢሎን እንዲታወቁ ያደረግካቸው ቤት የሰጣቸው ደሞዝ የሰጣቸው ዋጋ የከፈልግላቸው ሰዎች አንተ ላቆምከው ምስል አንሰግድም ብለው እንዲህ ብለዋል ብለው ከሳሾች መጡና ከሰሱ። አንተ ላቆምከው ምስል ምን አንልም ብለዋል አንሰግድም ብለዋል ብሎ ከሳሽ መጣና ከሰሰ። ዛሬም እንዲህ የሚከሰሱ ወንድሞች እህቶች ይኖራሉ እኮ ይኖራሉ። እንዲህ አድርጋለት እንዲህ አለ ተብሎ የሚከሰስና ስራውን የማጣት ፍርሃት ውስጥ ኑሮውን ለመግፋት ወይም ለመምራት ፍርሃት ውስጥ እንዲወድቅ የሚደረግ የሚሸማቀቅ ሰው እኮ ይኖራል። ስለዚህ ከሳሾች መጥተው እንዲህ አሉ። ናቡከደነጾር ወዲያው ተቆጣ ይላል መጽሐፉ። ተቆጣ። ያም ቁጣው ምን ያህል ኃይለኛ እንደነበረ መጽሐፉ ሲናገር ከቁጣው የተነሳ ከአፍንጫውና ከአፉ ልክ እንደ ፈረስ ያለ እስትንፋስ ይወጣ ነበረ ነው። ለማንኮራፋት የደረሰ ቁጣ ከናቡከደነጾር ውስጥ ወጣ ነው የሚለው። ሶስቱ ብላቴኖች ተጠርተው መጡ። በተቆጣው ንጉሥ ፊት ቆሙ። ግን አንገታቸውን አልደፉም። ምናቸውን አልደፉም። ወገኖች እግዚአብሔርን የሚያመልክ ሰው እኮ እንዲህ ነው። ማንም ይቆጣ አንገቱን አይደፋ። ምክንያቱም የሚያመልከው ማንን ነውና የምናመልከው ማንን ነውና በምድር ላይ ጉልበቱንም ስም ዘንድ ግድ የሚለን ማንም የለ። በምድር ላይ የእግሩን ጫማ በምላሳችን እንድንጠርግ የሚያስገድደን ማንም የለም። ወገኖች እኛ ክርስቲያኖች እንሰግድ ዘንድ የተጠራ ነው ለማን ነው? እናከብረው ዘንድ የጠራን ማን ነው? በምድር ላይ ለመኖራችን ቀንንና ሌሊትን የሰጠን ማን ነው? እግዚአብሔር አምላካችን ነው። ክብር ምስጋና ለዚህ ይሁንን። አማኝ እንዲህ ባለ መንገድ ነው መሄድ ያለበት። ለሰው ደስ ይበለው ብሎ አያጎበድድም አማኝ። ማን ደስ እንዲለው ነው? እግዚአብሔር ደስ እንዲለው ብቻ ነው እኛ የምንፈልገው። እግዚአብሔርን እንዳይከፋው ብቻ ነው እኛ የምንፈልገው። ስለዚህ እነዚህ ወጣቶች መጡና በናቡከደነጾር አጠገብ በተቆጣው ንጉሥ አጠገብ ቆሙ። እንግዲህ የጥንት ነገሥታት በግራና በቀኝ አረዳ አንቀጥቅጥ የሚባል አብሯቸው የሚቆማል። ቀና ብላ ብለው ሰዎች ሲያዩቸው እንኳን ጎንበስ ሽበል ብሎ የሚናገር በአጠገባቸው ይቆማል። እነዚህ ወጣቶች ግን ጎንበስ ሽበሉ ሊባሉ እንኳን ጎንበስ አላሉ። አምላካችን በየት ነው? በሰማይ ይለዋሉ። ክብር ምስጋና ለእግዚአብሔር ይሁን። በሰማይ ያለ አምላካችን እኛ ቀና ነው እንጂ ምንለው ምን አንልም፣ ጎንበስ አንልም። የእኛ አምላክ ያለው ላይ ሰማይ ነው። የእኛ ጠባቂ ያለው በላይ በሰማይ ነው። ዙፋኑ በላይ ነው። የመንግስታት ሁሉ ንጉሥ ነው። የጌቶች ሁሉ ጌታ ነው። ስለዚህ ቀና እንዳሉ ባጠገቡ ቆሙ። እናንተ ብላቴኖች ለምንድነው እኔ ያላቆምኩት ምስል አልሰግድም ያላችሁ? ከእጀ የሚያድናችሁ የሚያስጥላችሁ አምላክ ያለ መሰላችሁ? እንዲህ አላችሁ። ንጉሥ ሆይ ከእጀ የሚያስጥለን አምላክ አለ። ከምን የሚያስጥለን? ከምን የሚያስጥለን? ስንት ሰው እጅ ላይ ወድቀን ነበር እኮ ግን አመለጥ። ስንት ሰው እጅ ላይ ገብተን ነበር እኮ ግን አሁን ቆመናል። የስንት ሰው እጅ እኮ ከኋላ ጨምድዶ ሊይዘን ፈልጎ ተዘርግቶ ነበረ ግን አልያዘንም። እኛ በማን እጅ ላይ ስለሆን? እኛ ክርስቲያኖች በማን እጅ ላይ ነን? በእግዚአብሔር እጅ ላይ ነን። ክብር ምስጋና ለእርሱ ይሁን። የምንበላው ላይኖረን ይችላል ግን በእግዚአብሔር እጅ ነን። የምንነዳው መኪና ላይኖር ይችላል ግን በማን እጅ ነን? የምናድርበት ቤት ላይኖረን ይችላል ግን በማን እጅ ላይ ነን? በእግዚአብሔር እጅ ላይ ነን። ክብር ምስጋና ለእርሱ ይሁን። እና ወገኖች የእኛ ተስፋችን እሱ። የእነዚህ ሶስት ብላቴኖች አምላክ ነው አምላካችን። ስለዚህ ንጉሥ ሆይ አትሳሳት። ከእጅ የሚያድነን አምላክማ በላይ በሰማይ አለ። ነገር ግን ደግሞ ባያድነንም እንኳ
በአንተ እጅ እንድንጠፋ እንድንሞት ያንተ እጅ እኛን ከምድር ላይ ስጋችንን ከነፍሳችን ለመለየት ምክንያት የሚሆን ከሆነ አንተ ወዳዘጋጀው እሳት እንገባለን እንጂ ላቆምከው ሐውልት ግን አንሰግድም አለው። እግዚአብሔር ይመስገን ወገኖች። ቤተክርስቲያን እንዲህ ያለ ወጣት ነው የምትፈልገው። አረቂ ቤት የተኛ ወጣት አይደለም ቤተክርስቲያን የምትፈልገው። የጫት ገለባ ላይ ወድቆ ህልም የሚያይ ወጣት አይደለም ቤተክርስቲያን የምትፈልገው። ስካርን እንደ ዝና የሚያወራ ወጣት አይደለም ቤተክርስቲያን የምትፈልገው። ዛሬ ይህን ያህል ውስኪ ጠጣን ብሎ ወይ የሚጨረጭር ወጣት አይደለም ቤተክርስቲያን የምትፈልገው። አይደለም ቤተክርስቲያን የምትፈልገው እንዲህ ያለ ወጣት ነው። ስለ አምላኬ ስለ እግዚአብሔር ስለማመልካው ስለ ክርስቶስ ስለ ቤተ ክርስቲያን ዋጋ ከፍላለሁ ብሎ ወጣት ነው ቤተ ክርስቲያን የምትፈልገው። በምድር ላይ ህይወቴን የሚቀማ መከራ እንኳን ቢያጋጥመኝ በመከራው መካከል አልፋለሁ እንጂ አንተ ላቆምከው ምድር ላይ ላለ ነገር አላመቻምችም የሚል ወጣት ነው ቤተ ክርስቲያን የምትፈልገው። ዛሬ ብዙዎቻችን እናመቻምቻለን። ደው በፐርሰንት አይቀመጥም እንጂ 80% ልባችን ዓለም ውስጥ ነው ያለው። ከበሮ ይመጣል፣ ይደንሳል፣ ይዘፍናል፣ ይጨፍራል። የሌሊት የቀን አዳር ይላል፣ ዳንስ ይመኛል፣ ሙዚቃ ይመኛል። ከዛ በኋላ ደግሞ የተረፈች ጊዜ ስትኖረን ደግሞ ቤተክርስቲያን መተን እናገባለን። እግዚአብሔርንም እኮ ግራ አጋባ ነው። ያው ግራ የሚጋባ አምላክ አይደለም እንጂ ግራ አጋባ ነው እኮ። አንዴ እዛ አንዴ እዚህ፣ አንዴ ጣዖት ቤት አንዴ ጣዖት ስር ነው ያለን። አንዴ ለጠንቋይ አንዴ ደግሞ ለነቢይ ገንዘባችንን ስንሰጥ እንኖርና እንደገና ደግሞ ኪሴ ባዶ ሆነ ብለን ደግሞ እግዚአብሔር ቤት መተን እናለቅሳለን። ስለዚህ እነዚህ ሶስት ብላቴናዎች ንጉሥ ሆይ አትልፈም፣ አትልፈም፣ ለቅጣት ባዘጋጀው ነገር ሁሉ እናልፋለን። ከዛ ንጉሡ በኖችና እግሮቻቸውን ሰሯቸዋል፣ አሰሩ። ከነቀሚሶቻቸው ከነሰናፊሎቻቸው ከነለበሱት ነገር እጅና እግሮቻቸው ታሰሩ። ጥልቅ ጉድጓድ ተቆፍሮ በጉድጓድ ውስጥ እሳት ይነድ ስለነበር አስቀድሞ በኑ ወደ ጉድጓድ ውስጥ ጣሏቸውና እሳት ይብላቸው ተብሎ ተፈረደባቸው። ምን ይብላቸው? ምን ይብላቸው? እሳት ይብላቸው። ዛሬ በእኛ ላይ ስንት ሰው ነው እሳት የፈረደብን ወገኖች? የረሃብ እሳት እንዲበላን እኮ የፈረዱብን ሰዎች አሉ። የጦርነት እሳት እንዲበላን እኮ አንዴ ወዲህ አንዴ ወዲህ እያሉ እኮ የፈረዱብን ሰዎች እኮ አሉ ወገኖች። ስንት ሰዎችን እሳት በልቷቸዋል ዛሬ? ምናልባት ዛሬ እኛ እዚህ የደብረይልን በዓል እያከበርን እኮ ሌላ ቦታ እኮ የእግዚአብሔር ቤት የእግዚአብሔር ጣቦት መቅደሱ ላይ ይል ካህኑ ይል ዲያቆኑ ይል መነጌታው ይል ወይ ሞቷል ወይ ተሰዷል ወይ በጦርነት ወይ በረሃ እሳትን ይፈርድብን እኮ አካል አለ ወገኖች። ተመቻቸው ቦታ ላይ ተቀምጡ። ይሄኛውን ምግብ አልፈልግም ያኛው ምግብ ይብላ ይምጣልኝ እያለ ምግብ እየቀያየረ እሳት የሚፈርድብን እሳት የሚለኩስብን እኮ አካል አለ። ና ናቡከደነጾር ወደ እሳት ውስጥ ጣሏቸዋልና የእሳት ፍርድ ፈረደባቸው። ወደ እሳቱ ለመጣል ደግሞ ጠንካራ ጠንካራ ሰዎችን፣ ምክንያቱም የእሳቱ ወላፈን ወይም ነበልባሉ ከጉድጓዱ ወጥቶ ከጉድጓዱ አልፎ በጉድጓዱ ዳርቻ ላይ ያገኘውን ሁሉ ይበላ ይገርፍ ስለነበረ በደንብ መወርወርና ወደ ጉድጓዱ ማድረስ የሚችሉ ወላፈኑ የማያገኛቸው ሰዎች ይፈለጉ ተብሎ ወላፈኑ ያገኛቸውም የተባሉ የሰለጠኑ ሰዎች መጡ። እነዚህን ሶስት ህፃናት እጅና እግሮቻቸውን አስረው ወደ ጉድጓዱ ወረወሯቸው። ወጣቶቹ ወደ ጉድጓዱ ሲዘልቁ ወላፈኑ ግን የሚወረውሩትን ሰዎች በላቸው ይላል። ከዛ በኋላ ጉድጓዱ ውስጥ የገቡት ህፃናት ከጥቂት ደቂቃዎች ከጥቂት ጊዜያት በኋላ ናቡከደነጾር አይኑን አቅንቶ ወደ ጉድጓዱ ሲመለከት በጉድጓዱ ውስጥ ቆመዋል። ምን ብሎ አሁን ይሄ ይሆናል ብሎ ሰው ያምናል? እውነቱን ለመናገር እንኳን ናቡከደነጾር ምናልባት እነዚህ ወጣቶችም ወደ ጉድጓዱ ለመጣ እግራቸው ሲታሰብ አልቆልናል ብሎ አስበው ሊሆን ይችላል። ግን አለቀ ከተባለ በኋላ እንደገና የሚያቆመው ማን ነው? ሞተናል ካለ በኋላ እንደገና ትንሣኤ የሰጠን ማን ነው? ባልጋ ሄደን ጤነኛ ሆነን እንድንመለስ ያደረገን ማን ነው? በአምቡላንስ ወጠን እንደገና በቤት መኪና ወደ ቤታችን እንድንመለስ
እንድንመጣ ያደረገን ማን ሰማይና የምድር አምላክ እግዚአብሔር ይሄን አምላክ ማገናኘት ወስተናል ለበታ አይደለም የሚነግራችሁ ወይም ለፎርማሊቲ አይደለም የሚተረክላችሁ እምነታችሁ ነው ይሄ አምላካችሁ ነው ይሄ ንጉሳችሁ ነው ይሄ ጠባቂያችሁ ነው ይሄ ወገኖች ስለዚህ ሶስት ወጣቶች በእሳቱ መካከል ቆመዋል ከዛ ናቡከደነጾር ደግሞ አይኑን አንስቶ ሲመለከት ለካ ሶስት ብቻ አይደሉም ሌላ ሰው ተጨምሯል አራተኛ ሰው አይዋል ምን አይነት ሰው አይዋል ይሄ አራተኛው ሰው ማን ይመስላችኋል እስቲ ስሙን ጥሩት አራተኛ ሰው የተባለው ማን ነው መልአኩ ቅዱስ ገብርኤል እኮ ነው ወገኖች በእግሮቻቸው ላይ የነበረውን ማሰሪያ እኮ እሳቱ አይደለም የፈታው ገብርኤል እኮ ነው የፈታው እጆቻቸው ላይ የነበረውን ማሰሪያ እኮ እሳት አይደለም የበጠሰው መልአኩ ቅዱስ ገብርኤል ነው የፈታው ክብር ምስጋና ለእግዚአብሔር ይሁን እሳታዊው መልአክ በእሳቱ ጉድጓድ መካከል ሶስቱን ህፃናት ይዞ ይመላለሳል የሚገርመው ነገር እኮ ወገኖች መጽሐፉ ናቡከደነጾር ምን አለ መሰላችሁ ወደ ጉድጓድ የጣሉ ሶስት ሰው ነው አለ አማካሪዎቹን ሰበሰበና ነገር ግን አይን የሚያየው እንደዛ አይደለም ግን እንደዛ አይደለም አንደኛ አስረለው ጥለን የነበረው ግን የተፈቱ ሰዎችን አያለዋል ምን ያሉ ሰዎች የተፈቱ ሰዎችን አያለዋል እግዚአብሔር ይመስገን ወገኖች አይቱ ጠላት አስሮ ሲጥለን ጠላት በማይፈታ ማሰሪያ አስሮ ወደ ጉድጓድ ሲጥለን ማን ፈቶ ያቆመናል ማነው ፈቶ ያቆመን እግዚአብሔር ፈቶ ያቆመናል ጠላት እኮ በማይፈታ ማሰሪያ እኮ ነው ያሰራቸው እሳት ካልበላው በቀር በሰው እጅ በማይፈታ ማሰሪያ ነበር አስሮ ወደ ጉድጓድ የጣላቸው ግን ራሱ ናቡከደነጾር እንደመሰከረው ግን የታሰሩት በጉድጓድ ውስጥ ግን ምን ብለዋል ሜዳ ላይ ታስረዋል ጉድጓድ ውስጥ ግን ተፈተዋል እግዚአብሔር ይመስገን ሜዳ ላይ ምን ቦታው ላይ ታስረዋል በማይመቸው ቦታ ላይ ግን ተፈተዋል ከዛ በኋላ ደግሞ የተፈቱ አራት ሰዎችን ደግሞ ሲመላለሱ ያለዋል ተፈተዋል እንደገና ደግሞ በጉድጓድ ውስጥ ምን ይላሉ ይመላለሳሉ ምን ይላሉ ይመጥቅ ይዘው አይደለም እሳቱን ያመለጡት በእሳቱ መካከል ምን ይላሉ የተመላለሱ ነው ክብር ምስጋና ለእግዚአብሔር ይሁንና ጥቅ ይዘው አይደለም ያመለጡት ምክንያቱም እግዚአብሔር በነቢዩ በኢሳይያስ አስቀድሞ እንዲህ ብሎ ተናግሮ ነበረ በትንቢተ ኢሳይያስ ምዕራፍ 43 ቁጥር 2 ላይ ወእመኒ ሀለፍከ ማእከለ እሳት እየኒ ሀልሞቱ አለም ሲል በእሳት መካከል ብታልፍ እንኳን በዚያ እኔ ካንተ ጋር አለኝ ብሎ ነበር እግዚአብሔር እኔ ከማን ጋር አለኝ ዛሬ ወገኖች የኑሮ ውድነት አስሮ ሊሆን ይችላል የኑሮ አለመመቻቸት አስሮ ቀፍንጎ ይዞ ሊሆን ይችላል የምንሰማው ከግራም ከቀኝም የሚነፍሰው የወሬ ነፋስ አስሮ ቀፍንጎ ይዞ ሊሆን ይችላል ከዛሬ ነገ ምን ይሆን እያን የምንጠብቀው ክፉና መርዶን የተሞላ ሀዘንና ዋይታን የተሞላ ንግግር በጆሯችን ውስጥ ያልፍ ይሆናል እያል እንዳዳ ይሆናል ግን ወገኖች እኛንም ሀገራችንንም ማንፈቷታል ከታሰረችበት ማሰሪያ ማንፈቷታል እግዚአብሔር ፈቷታል ክብር ምስጋና ለእርሱ ይሁንና ማሰሪያ ወደ እሳት ሊያደርሰን ለእሳት አሳልፎ ሊሰጠን የነበረውን ማሰሪያ ማንበጥሶልና ገመዱን ማንፈቶታል የዘረኝነቱን ገመድ ማንፈቶታል የጥላቻውን ገመድ ማንፈቶታል የበቀለኝነቱን ገመድ ማንፈታል እግዚአብሔር ፈቶታል ወገኖቼ እኛ የዚህ ዘመን ማሰሪያ አንዱ ዘረኝነት ነው ዘረኝነት አጥሮ ይዞናል ሰውነታችንን ረስተናል ክርስቲያን መሆናችንን ፈጽሞ ዘንግተነዋል በክርስቶስ ደም መዋጀታችንን ዘንግተነዋል በሰማይ አንድ ማህበር መሆናችንን ሁሉ ረስተናል በአንድ ቤተ መቅደስ ስናመሰግን ቆይተን መንገዱ ላይ ስንደርስን በዘረኝነት ወይም በዘር እንቀበላለን በአንድ ቤተ መቅደስ በአንድ ታቦተ ጋጠገብ እልል ስንል ቆይተን መንደር ስንደርስን በዘረኝነት እንጓደናለን እንዲህ ካለው ማሰሪያ እግዚአብሔር ፈጽሞ ይፍታል አይጠቅመንም ወገኖች አይጠቅመንም ጥቅም አያመጣም ወደ እድገት አይወስደን ወደ ክብር አያደርሰን እግዚአብሔር የሚፈልገው ቦታ ላይ አንገኝም አራተኛው ሰውም ከኛ ጋር አብሮ አይሄድም
አሁን እነዚህ ብላቴኖች አያችሁ እንዲህ ባለ መንገድ በነበሩ በሳት ላይ ከሰማይ መጣና አራተኛው ሰው አብሮ በማል ተመላለሰ። መልአኩ ቅዱስ ገብርኤል አብሮ እንዲመላለስ እግዚአብሔር በመረጡ ይርዳ። ለዚህ ናቡከደነጾር እንዲህ አለ፣ እኔ የተፈቱ በእሳቱ መካከል የሚመላለሱ ስንት ሰዎች ናቸው? ስንት ሰዎች ናቸው? የእናንተ አይን አራተኛውን ሰው አይቶታል? ካየው እሱ ገብርኤል ነው። ክብር ምስጋና ለእርሱ ይሁንና አይናችሁ ካየው እሱ መልአኩ ገብርኤል ነው። የእናንተ አይን ይኸው አየው አላውቅም፣ ግን መልአኩ ገብርኤል ግን የእያንዳንዳችንን አይን አሁን አይቶታል። ቤታችንን አይቷል፣ ኑሯችንን አይቷል። ቅድም እየሰማችሁ ነበር፣ የተለያዩ ሰዎች የማይፈታ ቋጠሮ ውስጥ የማይፈታ ችግር ውስጥ ገብቼ ነበረ፣ ግን መልአኩ ቅዱስ ገብርኤል ፈጥኖ ደርሶ ምን አለልኝ? ፈታልኝ፣ ችግሬን አቀለለልኝ። አንዳንዶች ልጅ መውለድ አቅቶን ማህፀናችን ተይዞ ነበረ፣ አሁን እቅፋችን ላይ ልጅ አለ። አንዳንዶች ታመን አልጋ ላይ ተጣብቀን ወድቀን ቀርተን ነበረ፣ አሁን ከአልጋ ላይ ተነስተናል። አንዳንዶች ወረታችን ንግዳችን ከስሮ ለእብደት ቀርበን ደርሰን ነበረ፣ ግን እግዚአብሔር እንደገና ለምልሞና። አንዳንዶች ደግሞ እግራችን ተሰብሮ ተይዞ እንዲኮነን ነበረ፣ ግን አሁን በእግሬ መቆምና መሄድ ችያለሁ እያሉ ሲመሰክሩ ነበረ። ይሄን ያደረገው ማን ነው? እንዲህ እንድንመሰክር ሲረዳን ማን ነው? አምላካችን እግዚአብሔር ነው። ወገኖቼ በዚህ በዕብራውያን 11:33 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ እነርሱ በእምነት መንግስታት እንድነሱ ይላል። እነዚህ ሶስት ብላቴኖች መንግስታትን ናቡከደነጾር ማንበርከክ ማሸነፍ የቻሉት በምናቸው ነው? በእምነታቸው ነው። በእምነት የምናሸንፈው ተራራ፣ በእምነት የምናሸንፈው መከራ በፊታችን ቢሆንም ግን ይሸነፋል፣ ይሸነፋል ወገኖች። ስለዚህ በእምነት እንድናሸንፍ ማን በምህረቱ ይርዳል? እግዚአብሔር በምህረቱ ይርዳል። ዛሬ ምናልባት ደግሞ እግዚአብሔር ቅዱስ ዳዊት እንደነገረን በመዝሙር 66 ላይ እንደተጻፈው አይለፍተና እግዚኦ ማእከለ እሳት ወማይ የሚሉ ሰዎች ይኖራሉ። በእሳትና በውሃ መካከል እያለፉ በመከራ መካከል እያለፉ ያሉ፣ የረሃብ አለንጋ እየገረፋቸው ያሉ፣ የቤት ማጣት እየገረፋቸው ያሉ፣ ቀያቸው ተዘርፎ ተወርዶ እየተቸገሩ ያሉ፣ መከራ በላያቸው ላይ ጓዙን ጠቅልሎ የመጣ ያህል የሚሰማቸው ወገኖችና እናት አባቶች ይኖሩናል። እሱን ሁሉ ግን ማን ያሳልፈዋል? ይህን ሁሉ ማን ያሳልፈዋል? እግዚአብሔር ያሳልፈዋል። ማውፃ የተን ለውስጥ እረፍት እንላለን። ምንም እንኳን በእሳቱና በውሃው መካከል ብናልፍም አንተ ግን ወደ እረፍት ታወጣናለህ ብለን እናመሰግነዋለን። ወደ ምን ታወጣናለህ? ወደ እረፍት ታወጣ። ማን ነው ያሳርፈን? እግዚአብሔር ያሳርፈናል። አሁን አያችሁ፣ እኔ ስለ ሶስቱ ብላቴኖች እየተረኩ የፀሐዋን ብርሃን አይቋቋምም ብለው ይህንን ጃንጥላ ምትሩ ፊቴ ሊያቆሙልን፣ እናንተ ግን ዋናው ፀሐይ ላይ ነው ያለች ግን ይህንን ለመቋቋም ትንሽ ወዲያ ወዲህ እንላለን። እስኪ ዝም ብላችሁ አስቡት፣ ይህንን ፀሐይ መቋቋም የማንችል ከሆነ የባህነ ምንሳት እንዴት ነው የምንቋቋመው? እኔ አሁን እሱ ያሳስበኛል አንዳንድ ጊዜ ማለት ነው። ይህንን ፀሐይ ለመቋቋም ልክ ነው፣ ሰውነታችን የፀሐይን ኃይል በምን ያህል መጠን እንደሚቀበል እንደሚቋቋም እናውቃለን። ግን አያችሁ አሁን እዚህ ምድር ላይ እያለን ለተወሰኑ ወይም ለአንድ ቀን ያህል እንኳን የፀሐይ ብርሃን ለመቋቋም የሚያመጠን ከሆነ ለዘላለም የተዘጋጀ እሳት አለ። ያ ሰዓት በአጠገባችንም በቤታችንም በትውልዳችንም በዘራችንም መንገድ በኩል እናያት። እግዚአብሔር በምህረቱ ይርዳል። መነሻ ላስታውሳችሁና ፀሐይም ላይ ናችሁ፣ እንደገና ደግሞ ከኋላ ትልልቅ አባቶች አሉ። እውነቱ ለመናገር እንደው መቼም ለበረከት ይሁነው ብሎ ይመስለኛል እንጂ ለእኔ የሰጡኝ ትልልቅ አባቶች ከኋላ አሉ። ከመላከ ፀሐይ ቆሞስ አባ ገብረ ስላሴ ጀምሮ በትህትና የምታውቋቸው በአገልግሎታቸው በስራ አመራራቸው የተመሰገኑ አባት ናቸው። ከእሳቸው ጀምሮ ከሀገረ ስብከት የመጡት ወንድሜ መምህር መላከ ሰላም ሳሙኤል ብዙ መናገር ብዙ ማስተማር የእግዚአብሔርን ቃል ማወጅ የሚችሉ ናቸው። ግን አሁን ለዛ ብለው ነውና ለእኔ የሰጡኝ ላስታውሳችሁና ላጠናቅ ከኔ በኋላ ላለው ለጥቂት ደቂቃዎች ለምትቆዩበት አገልግሎት ወይም መነሻዬን አብረን እናስታውሰው እስኪ። እኔ ግን በሉ እስኪ የተፈቱ በእሳቱ መካከል የሚመላለሱ ስንት ሰዎች ነው ያለው? ስንት ሰዎች ነው ያለው? እስኪ ሶስቱ ማን ማን ይባላሉ? አናንያ፣ አዛርያ፣ ሚሳኤል ይባላሉ። ወጣቶች ናቸው አይደል? እዚህ ያላችሁ ወጣቶች የነሱ በረከት የነሱ ምሳሌ በህይወታችሁ ላይ እንዲሰራላችሁ እግዚአብሔር በበረከቱ ይርዳችሁ። አሜን። አሁን እነዚህ ወጣቶች ስልጣን ስታገኙ እንደው ዝም ብላችሁ ስልጣኑ ሰው ለማስነቀሳት ተጠቀሙት።
በወጣትነታችሁ እግዚአብሔር ስልጣን ሊሰጣችሁ ክብር ሊሰጣችሁ ሞገስ ሊሰጣችሁ ሹመት ሊሰጣችሁ ይችላል። ግን አያችሁ ባገኛችሁት ነገር ሰውን አገልግሉ። ሰውን አታስለቅሱ። ሰውን አታስለቅሱ። የሰው ልባሳት ነው የሆነ ቀን ጠብቆ ይፈጃችኋል። የሰው ልባሳት ነው እነቱ ለመናገር የትኛው ቦታ ላይ እንደሚነሳ ታውቁት ምን ታቆ ነው ይፈጃችኋል። የሰው ልባጋን ነው የሰው ሀዘን እድሜ ልካችሁን ይከተላችኋል አይለቃችሁም። የሆነ ቦታ ላይ አሁንማ ነፍሴ ወይ ረፊ ወተራው ሞልቷል አካውንቴ ሙሉ ሆኗል መኪና ገዝቻለሁ ቤት ሰርቻለሁ ልጆች ወልጃለሁ ስትሉ አንድ ቀን ሁሉም ነገር ባዶ አመድ ይሆናል። እና እንደዛ እንዳይሆንባችሁ ወጣቶች እነዚህን ወጣቶች ምሳሌ አድርጓቸው። በስልጣን ላይ ሆኖ ማንንም ማገልገል የሚገባው ማንንም ማገልገል የሚገባው እግዚአብሔርን የምናገለግለው ግን ሰማይ ሄደን እግሩን አጥበን ነው እንዴ? እግዚአብሔርን የምናገለግለው አጠገባችን ያለውን ማንን ስናገለግል? ሰውን ስታገለግል ሌላ አይደለም። አጠገብ ያለውን ወንድምን ሳትወድ ሰማይ ላይ አትንጠልጠል። አጠገብ ያለውን ወንድምን ሳታገለግል እግዚአብሔርን አገለግላለሁ ብትል ትዋሻለህ። አጠገብ ላለውን ወንድም ጉድጓድ እየቆፈርክ እንዴት ነው ለእግዚአብሔር ቤተ መቅደስ የምትሰራው? አጠገብ ያለውን ወንድምን ወደ ገደል እየወረወርክ እንዴት ነው ለእግዚአብሔር ዙፋን ማጠኛ ዕጣን ይዘህ ሰውን እናገልግል? ወጣቶች በተለይ ስለዚህ የተፈቱ አራት ሰዎች ነው ያለው አለ። ሶስቱ ወጣቶች ናቸው። አራተኛው ግን ማን ነው? አራተኛው ማን ነው? ስሙን ጥሩት ደግማችሁ። አራተኛው ማን ነው? አሁን አብሮን ያለ ማን ነው? አሁን በመካከላችን ያለ ማን ነው? ልመናችንን የሰማን ማን ነው? ለአመቱ አድርሰን ብለን የተሳነውን ሰምቶ ለአመቱ ያደረሰን ማን ነው? መልአኩ ቅዱስ ገብርኤል ነው። ረድኤቱ ጥበቃው አማላጅነቱ በረከቱ ከሁላችን ጋር ይሁን ይቆያል።